የስፖርቱ ዋና አላማ እንግዲህ የስፖርት ሰራተኛው ጤናው ተጠበቀ ቁጥር ወርታማነቱ በዛው ልክ አብሮ ከፍ ይላል። ስለዚህ ጤናማ የሆነ አምራች የሆነ ዜጋ ከመፍጠር አንፃር ከፍተኛ የሆነ ሚና ይኖረዋል ስፖርቱ። ስለዚህ ይሄ በኮቪድ እና ተያያዥ ጉዳዮች በኋላ ያለው ቀርቶ የነበረው አሁን በጥሩ ደረጃ ተጠናክሮ ቀጥሏል። ስለዚህ እኛም እንደ ኢሰማኮ አባል ማህበር በደመቀ ሁኔታ ይህንን ፌስቲቫል አብሮ ለመሳተፍ ከኮርፖሬሽናችን ከፍተኛ አመራሮች አስፈላጊ ሁሉ ድጋፍ ተደርጎልን በደመቀ ሁኔታ እየተሳተፍ ነው። አምስት አይነት ስፖርት ነው የሚሳተፈው። በእግር ኳስ፣ በሴቶች መረብ ኳስ፣ በወንዶች መረብ ኳስ፣ በወንዶች ቴኒስ እና በሴቶች ቴኒስ 63 ተሳታፊዎችን ይዘን የመጣ ነው። ተሳትፎ ባለፈ በተቋማችን የስራ ቦታ ደህንነትና ጤንነትን ለማስጠበቅ ደረጃውን የጠበቀ ጂምናዚየም አለ። እንዲሁም የእግር ኳስ፣ የመረብ ኳስ፣ የሜዳ ቴኒስ እና የመረብ ኳስ የባስኬትቦል ጥራቱ ደረጃውን የጠበቀ ማዘውተሪያ ስፍራ አለ። ስለዚህ ፌስቲቫል ብቻ ብለን ሳይሆን ከአመት እስከ አመት የምንቀጥለው ዘለቂታዊነት ያለው ፕሮግራም ይሆናል ማለት ነው። እንግዲህ እንዲህ አይነት የስፖርት ፌስቲቫሎች በሰራተኞች መካከል ያለው ወንድማማችነት ይበልጥ የሚያጠናክሩ ናቸው። ስለ ምርታማነት፣ ስለ ሰላም የተሻለ መልእክት እናስተላልፍበትም አጋጣሚ ይሆናል ማለት ነው። እንግዲህ ከስፖርት ብቻ ሳይሆን እንደ አጠቃላይ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጣም ግዙፍ ሀገራዊ የመንግስት የልማት ድርጅት ነው። በርካታ ማህበራዊ ኃላፊነቶችን የሚወጣ ተቋም ነው። የራሱ የቻለ የአትሌቲክስ ክለብ አለው። እንዲሁም ደግሞ በስፖርቱም አስፈላጊውን እገዛ እያደረገ ነው። ከኢሰማኮም ጋር በጣም በቅርበት ነው የሚሰራው። እንደ አጠቃላይ ግን ኮርፖሬሽናችን ከስፖርቱም ባለፈ በርካታ ሀገራዊ ፋይዳ ያላቸው ማህበራዊ ኃላፊነቶችን በመወጣት ይታወቃል። አለባበስ በጠዋቱ ነጭ በነጭ ኢትዮጵያ ስፖርት አካዳሚ ሰላሙን የረጨበት ጋሼ ኢትዮጵያን ሰንደቅ ዓላማ ከፍ አድርጎ አውለብልቦታል። በጠዋቱ ድምቀቶች ናቸው። ኢትዮጵያዊ ስሜትን ይዛችሁ የመጣችሁት በኢሰማኮ 2016 ዓመተ ምህረት የወራት የስፖርት ፌስቲቫል ላይ ተሳታፊ የኢትዮጵያ ኮንስትራክሽን ስራዎች Yeah!
أنا أحب أن أكون في المكان الذي يحصل على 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 المكان ال